በሁለት ነጥቦች መካከል አጭሩ መንገድ ቀጥ ያለው መንገድ ነው። አንድ ነጥብ እዚህ አርግና አንድ ነጥብ እዚህ አርግ እነዚህን ሁለቱን ነጥቦች ለማገናኘት የተለያየ መስመር ሳል የጎንዮሽ ወይም ደግሞ እንደዚህ ዝግዛግ አድርግ ወይ ሰርክል አድርገህ አምጣው ወይ ቀጥ አድርገው ከሁሉም አጭሩ ቀጥ አድርገህ ያገናኘው ላይን ነው አጭሩ የድነ ሲራጠን ሙስተቂም ብሎ ማለት ታዲያ አንተን በመገዛት ወደ አንተ የሚያመጣን ቀጭሙ አቋራጭ መንገድ ማለት ነው። ያንን መንገድ ምራ። ይሄ መማራት ደግሞ ሁለት ነው ብለናል፣ የማመላከት እና ደግሞ በዛ ጉዳይ ላይ ስኬትን የመስጠት። የማመላከት የነቢያቶች ስራ ነው። እነከ ለተህዲ ኢላ ሲራጢ ሙስተቂም ብሏቸዋል ነቢዩን ዓለይሂ ሰላቱ ወሰላም። አንተ እኮ ወደ ቀጥተኛው መንገድ ትመራለህ ማለት ምን አልታ አመላክታለህ ነው። ግን ማንንም ደግሞ እንዲሰጥ ማድረጉ እዚህ ውስጥ እንዲገባ ማድረግ አይችልም ነብዩ አለይሂ ሰላሁ ወሰለም። انك لا تهدي من احببت ولكن الله يهدي من يشاء አንተ እኮ የፈለጉትን ሊመሩ አይችሉም ብሏቸዋል አላህ Subhanahu Wa Ta'ala። አላህ ግን የፈለገውን ይመራል ማለት ያንቱ ስራ ማመላከት ነው። ይሄ ነው ቀጥተኛው መንገድ ሂዱ በዚህ መንገድ ላይ ብሎ የመናገርና የማሳየት ብቻ ነው እንጂ እዛ መንገድ ላይ አንጥቶ ሰዎችን ማስኬድ ማምጣትና ማስኬድ የሚችለው አንደበት ብቻ ነው። ያ ሂዳተ ተውፊቅ ምን ነው? ሰዎችን ካሉበት እምነት ነቅሎ እዚህ ውስጥ የማስገባት ያአላህ ነው። ብዙ ጊዜ ሰዎች በክርክር ሰዎችን ወደ እምነት ለማምጣት የሚሞክሩ አሉ። ማንንም በዚህ መንገድ የሚመጣ የለም። እነ ፍርዖን የመጀመሪያዎቹ ነበሩ መግባት የነበረባቸው እና አቡ ጀሃል የመጀመሪያዎቹ ነበሩ መግባት የነበረባቸው በከረከር ቢሆን ጠፍቷቸው አይደለም። ግን ከዛ ነቅሎ ወደ እስልምና የማግባት ጉዳይ ያላህ ስለሆነ ብቻ ነው። ስለጠላህም አይደለም አንድ ሰው እምነት ውስጥ የማይገባው አላህ ስላልጻፈለት። አቢ ጣሊብ የነብዩ አለይሂ ሰላሁ ወሰለም አጎት ከህፃንነታቸው ተንከባክቦ ያሳደጓቸው ካደጉም በኋላ ነብይ ሆነው ነብዩ አለይሂ ሰላሁ ወሰለም መልእክተኛ ሆነው አላህ ሲልካቸው የተለያየ ትንኮሳ በነብዩ አለይሂ ሰላሁ ወሰለም ላይ እንዳይደርስባቸው የተከላከሉ ጋሻ የሆኗቸው ነብዩ አለይሂ ሰላሁ ወሰለም ከልጆቻቸው በላይ የሚወዱ በሞት አፋፍ ላይ ሆኖ لا اله الا الله ብቻ በልልኝ አላህ ዘንዳ ቆም ይመከራከርልኝ ነብዩ አለይሂ ሰላም ጥላቻ የላቸው ውሸታም ናቸውም ብሎ ጥርጣሬ የላቸው። ነገር ግን አጠገቡ ባለማሎች አሉ የቁረሽ ባለማሎች አሁን እቺን ቃል ብላት ሞትን ፈርቶ ነው ያለው ይሉኛልና ባባቶቼ መንገድ ላይ ሞታለሁ አለ። ሂዳያ ከአላህ ነው። ስለ ጠላህ ብቻ አይደለም ስለ ወደደህም አይደለም የሚመጣው አላህ Subhanahu Wa Ta'ala ሲጽፍለት ነው። ለዚህ ሰዎችን በጥሩ ምግባር ወዱላ ሰቢል ረቢካ ቢልሂክመቲ ወልመውዒደቲ ልሐሰና በጥሩ ምግባርና ተክሳስ ወደ አላህ ሰዎችን ጥራ ነው ያለውና በዛ መሰረት ነው መጥራት ያለብን። ልንከራከራቸው አይገባም ልንነግራቸው ከዛ ደግሞ የማመላከቱ በዛ ጉዳይ ላይ አንጥቶ እዚ ላይ የመትከሉና በዛ ጉዳይ ላይ የማስገሉ ተውፊቅ ነው ያአላህ Subhanahu Wa Ta'ala ነው። ያንን ዱዓ ነው ልናርግላቸው የሚገባው። እህዲነ ሲራጠል ሙስተቂም ስንል ታዲያ እኛ ወረዲ አላህ Subhanahu Wa Ta'ala እዚ መንገድ ላይ አንጥቶ እዚ አስተክሎናል ምን እየለመን ነው በዚ መንገድ ላይ ደግሞ ቀጥ ብለን እንድንሄድ። ይሄን ጽናት ነው ስናት የሌለው ሰው ወራጅ አለ ብሎ ሊቋረጥ ይችላል። ስንቱ ከፍሮት ወጥቷል ከስልምና አላህ ጽናቱን ካልሰጠ ማንንም የሚዘልቀው አይደለም። መንገዱ ሩቅ ነው ወአብድ ረበከ ሐታ ያቲከ ልየቂን እስከ ሞት ድረስ ነው። ያን ዳመት ሁለት ዓመት የምትለው አይደለም። እድሜ ልክህን ነው የምትገዛው አላህ Subhanahu Wa Ta'ala። ፈተናዎች አሉ በዚህም በዚህም በዳርቻው ሸይጣን ምን ስራ እዚህ እስራኤል አለው ከ ለአቁደነ ለሁም ሲራተከ ልሙስተቂም ሸይጣን ከኋላ እኮ አይደለም ያለው እና እንደዚህ የሚጎትት እዚህስ መንገድ ላይ ቆሞ ከፊት ለፊት እመጣላቸዋለሁ ከኋላ እመጣላቸዋለሁ ከጎኖቹ ከነገርና ከቀኝ እመጣላቸዋለሁ በአራቱም ዳይሬክሽን
አለ ሸይጣን። ስለዚህ በዚህ መንገድ ላይ ቀጥ ብለን መሄድ መቻል ሲራጥ المستقيم የአላህ Subhanahu Wa Ta'ala ተውፊቅ ያስፈልገናል። ይሄንን እንድለመነው ነው። والذين اهتدوا زادهم هدى الى الله سبحانه وتعالى بذاب الله من قال لا يتمرتنا قطبوا يهدوا يبلطه الله سبحانه وتعالى ممراتن يشمرلاتوا اسلمنا وسط دنغاغيوچنا سرعاتوچ آدابوچ አሉ ሁሉም ሰው እኩል አይደለም የሚያውቃቸው በመማር የውስጥ በሲራ የውስጥ እንጂታ الله سبحانه وتعالى በመስጠት ነው የሚያሳየን ያ ደግሞ የሚመጣው በተግባር ነው በስራ ነው ስለዚህ በለፋን ቁጥር ወለዲነ ጃሃዱ ፊና ለነህዲየነሁም ሱሉና ሙጃሃዳ ጥረት በማድረግ ነው እኩል አይደለም ሁሉም ሰው ላኢላሀ ኢለላህ ስላለ እኩል ባንድ ቦርድ ላይ እንተይበት አይደለም ይለያያል ወላሂ በከፍተኛ ሁኔታ እንለያያለን በከፍተኛ ሁኔታ ሰው አንድ ግሰብ ተውጥሩ አይደለም ብሎ ሲልህ አንድ አዋቂ አላህን የሚፈራ ሰው ለምን ተውጥሩ ማይሆን እኔ ነው ለአትከራከረው ምክንያቱም አንተም አታየውን ነገር ይያየ ነው والله እንዴት ብሎ ያስረዳ እንዴት ብሎ አታውቆማ ቆንቆ ያንን እሱ የሚያየውን ጌታ ወስዶ አይሰጣ والله እሱ ያሳየው ነገር አለ መግለጽ አይችልም እኩል አይደለም ሰው አላህን የሚፈራ ባወቀ ቁጥር አላህን Subhanahu Wa Ta'ala እየፈራው ነው ቢለው እውቀት በጨመርከው ቁጥር እያንዳንዱ እውቀት አላህን Subhanahu Wa Ta'ala ፍራጃ ነው የሚጨምርልህ انما يخشى الله من عباده العلماء ከባሮቹ ውስጥ ይበልጥ ነው አላህን የሚፈሩት ዓሊሞች ናቸው ዓሊሞቹ ሁሉ አንድ ናቸው ወይ እኩል ናቸው ወይ አይደሉም አውቀው በተግባራቸው ባወቁት ነገር የማይተገብሩ አሉ ዓሊሞች ወይም አውቀው በማወቁት ነገር የሚሰሩ ግን የውቀት ደረጃቸው ይለያያ ካሊም ዓሊም አለ ስለዚህ የአላህ ፍራቻ እኩል አይደለም ይሄንን ነው መስፈርት ያደረገው አላህ Subhanahu Wa Ta'ala ደረጃ ለማግኘት ان اكرمكم عند الله اتقاكم እንላ ዘንዳ የበለጠ ክብር ያለው ደረጃ ያለው ይበልጥኑ አላህን የፈራ ነው ሙስሊሙኩም አላለ የሰለሙት ናቸው አላለ በሰለሙት ውስጥ ባመኑት ውስጥ ኢህሳን ባለፈው ስለኢህሳን ተናግረን የበለጠ አላህን መፍራት ወተቁላህ ወይዓልሙኩም الله የተያዙ ነው ይበፈራ ቁጥር አላህ Subhanahu Wa Ta'ala ደግሞ አላህ ይያሳወቀ ይሄዳል ይደጋገፋል ፍርሃትና ዕውቀት በፈራ ቁጥር አላህ Subhanahu Wa Ta'ala ዕውቀትን ይጨምርልሃል ዕውቀት በጨመርከ ቁጥር ደግሞ ምን ይጨምርልሃል ፍራቻን ይሰጣል ይደጋገፉ ሁለት ዒባዳ አይነቶች ናቸው ኢህዲነ ሲራጠ አልሙስተቂም ብለን ስንል በዚህ መንገድ ላይ ቀጥ እንድንል እስከ መጨረሻው ድረስ እንድንሄድ በዚህ መንገድ ላይ ደግሞ ፍጥነት እንዲኖረን في ذلك فليتنافس المتنافسون ولم زلم اندانل ثبات اندان انشراتت ينو لا يتناك يتناك لله استقامة قطب لو مقامت تلقوا عبادة يهونو دينو باتك لله عند سوى النبي عليه الصلاة والسلام متو تأيقوا تولا እንደው አንድን ቃል ብቻ ንገሩን ከርሶ በኋላ ማንንም ማላማከረው አንዳታብዙብኝ ቃልቁል አመንቱ ቢላሂ ثم استقم በአላህ Subhanahu Wa Ta'ala አመንኩ በል ማለት ግባ ላኢላሀ ኢለላህ ብለ ወሃይ ወይ ገብታ ثم استقم በዛ መንገድ ላይ ቀጥ በል ነው በቃ ይሄ ኢስቲቃማ ቀጥ ማለት አይን ልብ ነው ልብህ ቀጥ ማለት አለበት በእምነት እንዲህ የወላወለ እንደ ሙናፊቆች መሆን የለበህ ላኢላሀ ኡላኢ ወላኢላሀ ኡላ ከዚህም አይደሉም ከዚህም አይደሉም ይላል ሙናፊቆች አላህ Subhanahu Wa Ta'ala ምክንያቱም ሚዛኑ ዛቀዛቀዋል
እዛ ልብህ ላይ ቀጥ ነው ማለት ያ በጌታ ያንድ ነው ፈጣሪ ያንድ ነው እኔ መለክ የሚገባ ጌታ አንድ እሱ ብቻ ነው እዚህ ውስጥ ያሉ ጥላቻ ምቀኝነት ክፋት የሚባሉ የውስጥ በሽታዎች ደህዎች አሉ ማንንም ሊያከምን የማይችል ራስህ በአላህ እገዛ የምታከፍ የቀልብ ቀጣታነት ቀጥ ብሎ መገኘት የምላስ ቀጥ ማለት አለማዋሸት አለመሳደብ አለመራገም በውሸት አለመመስከር እና በምላስ የሚመጡ ጣጣዎች ማማት ይህ ሁላ ልቀ ትተ ምላስህ ቀጥ ያለ ማለት ነው እንደዚሁም የአካላትህ ቀጥ ማለት አይንህ ጆሮ እጅ አላህ ባዘዘው ቦታ ላይ መገኘት አላህ ከከለከለው ቦታ ላይ መገኘት ኢስቲቃማ ይሄን የሆነ ሰው ብሎ ማለት ዲፋይን ሆነ ማያ ሰው ግልጽ ነው ማለት ምንድነው እሱ እኮ ቀጥተኛ እኮ ነው እገለ እገለ አይጨበጥም እኮ ሳሙና ነው ይባላል አይደል እገለ እሱን እኮ አታውቀውም እዚህ ስትሮ በዚህ ነው ልጭ ነው በዚህ ነው ቡልጭ ይላል አትይዞ because ኢስቲቃማ የለውም ያ ሰው ኢህዲነ ሲራጥ አልሙስተቂም ብሎ ማለት ፈር ነው ማለት ቀጥ ብሎ መሄድ ማለት ይሄ ነው እስልምና እገሌ ምንድነው ሲባል እሱ ቀጥተኛ ነው በውሸት እንደው ይመስክርልኝ ያለው ይሄ አጥያት ይሄ እሱ ጋር እሱ ምንም የበዚህ ጉዳይ ሊጠቅም አይችልም እንደው ትንሽ ፈን እንድናረግ ፈልጌ ነበር ማሸታ ማላይ ሊወጣ ፈልጌ ነበር ገኔ በጠየቀው አትጠይቀው እሱ ብዛ ቦታ ላይ የሚገኝ ሰው አይደለም ይሻል ገሌ ጠልቶኝ ነበርና ከኔ ጋር እንዲጣላው እንደዚህ ግሩፕ ላርገው ወይ አትጠይቀው በዛ ላይ የዛ ግሩፕ አይደለም እሱ ቀጥተኛ ነው ይሄ ማን ነው ይሄ ሙስሊም ነው እኛስ እዚህ ነው ያለን እያንዳንዳችን ራሳችን እንጠይቅ ኢህዲነ ሲራጥ አልሙስተቂም ይያልን ግን በእያንዳንዱ ረቃ እንላታለን በመላሳችን በተግባር በርግጥ ያንን እየለመነው ነው ወይ ቀጥ الله سبحانه وتعالى መላሳችን ቀጥ ያለ ነው ወይ ልባችን ቀጥ ያለ ነው አካላችን ቀጥ ያለ ነው ወይ እቺን አያት ብቻ ብንተረገብ ዓለም ሰላም ተሆናለች ዓለም የመጀመሪያው ሰላም የሚያገኘው ራስህ አንተ ነህ ሁሉም ሰላም ያገኛል አክሲደንት የሚከሰተው መንገድ ላይ በምን ምክንያት ነው ከመስመር በመውጣት አይደል ወይ እሱ ይመጣል ወይ እንትን ወይ ይቆማል ይመጣብህ ነው ቀጥ ብሎ የሚሄድ ከሆነ ማን ማንንም አይነካ ማን ማንንም አይነካ የችግር ውስጥ መንገባ ክላሽ ውስጥ መንገባ መስመር ስትለቀ ኢህዲነ ሲራጥ አልሙስተቂም ይሄ ሲራጥ አልሙስተቂምን ዲፋይን አረጋው አላህ Subhanahu Wa Ta'ala ቀጥ ያለው መንገድ ይሄ ምራን ብለን እየለመን ያለው ስኬትን ስጠን በዛ መንገድ ላይ ብለን እያልን ያለ ነው ምን አይነት መንገድ ነው ሲራጥ الذين انعمت عليهم እነዛ ጸጋህን በእነሱ ላይ የዋልክባቸው ሰዎች መንገድ ለዚህ ነው እስልምና በነብዩ አለይሂ ሰላም አንደን የተጀመረው ስላችሁ ከዚህም ጀምር ነው ሲራጥ الذين انعمت عليهم ጸጋህን በእነሱ ላይ የዋልክላቸው ሰዎች መንገድ ነብዩ አለይሂ ሰላም የመጀመረው አይደለም ያላህ ጸጋ ያገኙ ቀደም ብሎ ከሳቸው በፊት አደም አለይሂ ሰላም አለ እስከ መጨረሻ የሰው ልጆች አሉ ደጋግሞቹ ማለት ነብያቶች ናቸው በዚህ ውስጥ የመጀመሪያው የሚገቡት አንነብይን ወሲዲቂን ሲዲቅ ብሎ ማለት ደግሞ ያንን ያመነውን ነገር እሁን አርጎ የተቀበለ ማለት ነው የነብዩ አለይሂ ሰላም ባልደረባ አቡበክር ሲዲቅን ረዲየላሁ ተዓላ አን የመሳሰሉ አይናቸውን የማያሹ ሁሉም መመን ሲዲቅ አይደለም ወሲዲቂን ማንንም ያመኑበትን ነገር አይናቸውን ሻያዩ ሳይሳያሹ ሙሉ ለሙሉ እየገቡና እየተቀበሉ እና እየተገበሩ ናቸው ሲዲቅ ይባላሉ ነብዩ አለይሂ ሰላቱ ሰላም ኢስራ እና ሚዕራጅ በሚሄዱበት ጊዜ ወደ ቤተል መቅደስ ሄዶ ከቤተል መቅደስ ሰባት ሰማያትን አላህ Subhanahu Wa Ta'ala አስገብኝቶ በአንድ ሌሊት የመለሳቸው ጊዜ ለቁረይሾች የተናገሩት የሰማዩን አይደለም የምድርን ብቻ ነው ቤተል መቅደስ ደርሼ መጣሁ ትላንትና ማታ አቡ ጀሃል አሁን የነገርከኝ ነገር ተነግራለ ለሰዎች ልሰብስብልህ አላቸው አዎ
አገኘዋቸው ብሎ ዛሬ ሰብስቦ ሰዎችን እስቲ ስሙት መሐመድ ምን እንደምል ምንድነው የምትለው ያ ረሱላህ ቤተል መቅደስ ደርሼ የመጣው በነዛ ጊዜ ያን ወር ጉዞ ነው ቤተል መቅደስ መድረሱ መመለሱ ደግሞ ሌላ ወር ነው ግን ባንድ ለሊት አው ባንድ ለሊት ባሁኑ ቴክኖሎጂ አይገርምም ደርሼ የመጣው ይባል ነገር ግን የዛን ጊዜ ባንድ ለሊት ደርሼ የመጣው ይከብዳል ይከብዳል ስለዚህ እምነታቸው ላ ኢላሀ ኢላላህ ያሉ ሰዎች ከእምነታቸው የወጡበት ሁኔታ አለ ሙርተድ አይ ይሄማ ውሸት ነው እማ ይቻል ነው አእምሮን በአእምሮ ጋር አገናኙት ሌሎች አላህ ጽናት የሰጣቸው ሂዲነ ሲራጠል ሙስተቂምን አላህ የሰጣቸው ቀጥ ብሎ የቀጠሉ ከራሳቸው ጋር እየተናነቁ ቢሆን ማለት ነው እና አቡበክር ሲዲቅ እንደሞ አልነበሩም በቦታው ነገር ፈላጊ ያለ እየተራራታ አቡበክር የትም ያለው እሱን ብቻ ነገር አገኙት ባልደረባ የሚለውን ሰምተሃል አልሰማሁም ዛሬ ማታ እኮ ቤተል መቅደስ ደርሼ መጣሁ ብሎ አለ እዚሁ ቤተል መቅደስ ነው እኔ እዚህ አይደለም ሰባት ሰማይ ደርሼ መጣሁ ብለኝ አምነዋለሁ አለ ነብዩ አለይሂ ሰላሁ ሰላም ይሄንን አላሉ ታዳ ነብዩ አለይሂ ሰላሁ ሰላም በርግጥ ሄጃለሁ አጥተው ይሄ ሲዲቃት እንዴት በየቀኑ ጅብሪል እንዲህ አለኝ ጅብሪል መጥቶ እንዲህ አለኝ እያለ የነገረኝ በየሰገዱ በየደቂቃው ቤተል መቅደስ ደግሞ ደርሼ መጣሁ ለምድር ማላም ነው ሲዲቅ ሆኖ ማለት ይሄ ነው በእምነታቸው እንደዚህ እውነተኛ የሆኑት ከነዚህ ሰዎች ጋር አድርገን የነዛ ሰዎች መንገድ ምራን ማለት ነው ወሹሃዳ ሸሂድ ብሎ ማለት ደግሞ ለራሳችን በእያንዳንዳችን በግላችን ውዱ ነገር ሚስታችን ልጃችን ገንዘባችን አይደለም ምንድነው ላንተ ውድ ነገር ነፍስ ነው ህይወት ነው ለማንም ሰው ትልቁ ነገር ውዱ ነገር ህይወት ነው ህይወትን ለአላህ ሱብሃነሁ ወተዓላ ብሎ የሰጡ ሰዎች ናቸው ሸሂድ የሚባሉ እነዛ ሰዎች የመራሃቸውን መንገድ ምራ ወሳሊሂን ደጋጎች አንድ ሁለት ብለህ የማትቆጥራቸው ከአደም አለይሂ ሰላቱ ወሰላም ጀምሮ እስከ መጨረሻው የሰው ልጅ ነብይ ያልሆኑ መልእክተኛ ያልሆኑ ሲዲቅ ያልሆኑ ሹሃዳ ያልሆኑ ብዙ ደጋግ የአላህ ባሮች አሉ እነዛን የመራሃቸውን መንገድ ምራኝ ያንን ነው ምን ለምን የደጋጎቹን የነብያቶችን የሸሂዶችን የእውነተኞቹን የመራሃቸውን መንገድ ምራኝ ሶ ዋን ወይ ነው ማለት ነው ከዛ ጀምሮ ሲሄዱበት የነበሩ እስከ መጨረሻው ይሄዱ غير المغضوب عليهم ይሄ መንገድ ቁጣን ያወረድከባቸው ሰዎች ይሄዱበት መንገድ አይደለም እየተየቀነ ያለው ጌታችን غير المغضوب عليهم ያ ቁጣን አላህ Subhanahu Wa Ta'ala ያወረድከባቸው ሰዎች መንገድ አይደለም አላህ ቁጣ ያወረደባቸው ሰዎች ከአደም ጀምሮ እስከ መጨረሻው ያ ሰው ልጆች አሉ ምን አይነት ሰዎች ናቸው ይሄ አላህ ቁጣ ያገኙ ሰዎች ሐቅን አይተው አውቀው ካወቁ በኋላ አንከተልም ብሎ ነው አንከተልም ጠፍቷቸው አይደለም እንደ ኩራት የተለያየ ነገር ሰየም የፈለከው ግን ምንድነው ጠፍቶት አይደለም ችግሮት አይደለም ሐቅን ካወቀ በኋላ ነው ያሉ ሰዎች ከአደም ጀምሮ እስከ መጨረሻ የሰው ልጅ በአጠቃላይ ሐቃይተ እንብያቂ አላህ ቁጣ የደረሰብን ሰው ነው እነዛ ሰዎች ደግሞ የመራቸው ሰው መንገድ አላቸው እነዚህ ካዲዎች ወለዷሊን ይሄንንም አይደለም እንደዚሁም ደግሞ መንገዱ የጠፋባቸው ሰዎች የተሳሳቱ ሰዎች የነዚህንም ሰዎች መንገድ አላለም እየጠየቅነ ያለው ጌታችን ከአደም ጀምሮ አለይሂ ሰላሁ ሰላም እስከ መጨረሻው ሰው ልጅ መንገድ ስቶ ጸጥሎ በሳተው መንገድ ላይ ዘብሎ የሚሄዳል በሳተው መንገድ ላይ ቀጥብሎ የሚሄዱ በረሃ ላይ መንገድ የሚመራ ያለው ሰው ያንኑ መንገድ ነው የሚከተለው
በዚህ መንገድ ላይ አንዱ እኔ የሰው ያልከተለም ብሎ ሌላ መንገድ ሄደ። አውቆ የሰውዬ ወደ ሰላማዊ ዳርቻ ያደርሰኛል መሆኑን ያወቀ ግን እንዲያል። ሌላው ደግሞ ወይ ለሽንት ይሁን ለምን ይሁን ጎራልና ተጣፋፉ ከዚህ ከሚማራው ሰው ጋር ሶ ትክክለኛ ነው ብሎ በቃ ዝብየ ከየቁ አገኘዋለሁ ብሎ ይሄዳል። ይሄ የጠፋ ሰው ነው። እነዚህ ሰዎች ደግሞ ብዙ ናቸው። በዛ ባሉበት ስተት ውስጥ ተመቻችተው ቁጭ አሉ ማለት ነው። የተሳሳተ ሰው ችግር አለበት እንዴ? ግራቱን ተሳስቻለሁ በቃ እንደዛ እንዳንል በዛ በስተታቸው ውስጥ የተመቻቹ ኮንፈርት ዞን የሚባል ነገር አለ። በዛ በስተት ውስጥ እኔ ልክ ነኝ ብሎ የሚሄድ ማለት ነው። ስለዚህ እነዚህ ሰዎች ምንድነው ማድረግ ያለባቸው? የተሳሳቱ ሰዎች ዝም ብለህ በዛ መንገድ ላይ አትሂድ። ቆም ብለህ ራስህን ጠይቅ። በርግጥ ይሄ መንገድ ሰላማዊ ዳርቻ ያደርሰኛል ወይ? ለምንድነው ዝም ብዬ የምሄደው? ቆም ብዬ አላህ አምሮ ሰጥቶኛል። በዛ አምሮ ተጠቅሜ ለምንድነው ትክክለኛው መንገድ ጥረትን ማላደርገው? በማንም እምነት ውስጥ ሁን፣ እስልምና ውስጥ ሁን ይሄንን ጥያቄ ራስህን ካልጠየቅ አንተ ጭፍን ተከታኝ። በልጅነት ልጆቻችንን እናስተምራለን እስልምና ላይ እንዲያድጉ እንትን እንላለን። ሌላውም እንደዚሁ ካደግክ በኋላ ለአቅመ አዳም ከደረስክ በኋላ ይሄን አምሮ አላህ Subhanahu Wa Ta'ala ሰጠዋል። ላኢላሃ ኢላላህ ሙሐመድ ረሱልላህ ስትል ከዛ ከእውቀት ከእምነት መነሳት አለበት። ተገደህ የምትገባበት ሳይሆን አላህ Subhanahu Wa Ta'ala በሐቅ ሊገዙት የሚገባ ጌታ አንድ ነው ብለን ማለት ያንን ያደረግን ጊዜ አላህ Subhanahu Wa Ta'ala የበለጠ ይመራናል፣ የበለጠ መንገዱን ያሳየን ይሄዳል። ይሄንን ካላደረግን ግን ችግር ውስጥ ነው ያለው። በመዝሐብ በተለያየ ጉዳይ ላይ ተተብተቡ ሰዎች ዝምና ውስጥ የተቆላለፉ ሰዎች አሉ። አንድ ሼህ አንድ ኢማም አንድ እንትን በቃ እሱን ይዞ ነው የሚከተለው። አላህ እንዲህ ብሏል ስትለው አይባንንም። ያላህ መልእክተኛ እንደዚህ ነው ስትል አይባንንም። እሱ እዛ ውስጥ ገብቷል በቃ አንተ ከዛ አሊም በላይ አዋቂ ነው ወይ ይላል። አንተ ከዚህ ሼክ በላይ አዋቂ ነህ ወይ? ወእንተ ናዘዕቱ في شيء فردوا الى الله والرسول በሆነ ጉዳይ ላይ የተላያችሁ እንደሆነ ወደ አላህ መልሱት፣ ወደ አላህ መልእክተኛ መልሱት ያለን አላህ። ቀጥተኛው መንገድ ብሎ ማለት ይሄ ቁርአን ነው ብለን ይያል፣ ይሄ እስልምና ነው ብለን ይያል። ይሄ ቁርአን የሚመራንን መንገድ ካልተከተል እኛ ጋር ችግር አለ። የግል ፍላጎታችንን አስቀድመን ያላህን ፍላጎት ወደ ኋላ ያስቀረን እንደሆነ እኛ ጋር ችግር አለ። ለዚህ ነብዩ አለይሂ ሰላቱ ወሰለም ቁልጭ ያለ ነገር አንተሰው አስቀምጠው ላ ይኡሚኑ አሐዱኩም ሐታ ይኩነ ሐዋሁ ተባዕ ሊማ ጂቱ ቢሂ። አንዳችሁ አታምኑም ወይም ይማናችሁ ሙሉ አይሆንም ፍላጎታችሁ እኔ ላመጣሁት ጉዳይ ተገዢ እስካልሆነ ድረስ። ስለዚህ በጠፋንበት መስመር ላይ ዝም ብሎ መቀጠል ሳይሆን ቆም ብለን ይሄ እየሄድኩበት ያለሁት መንገድ ትክክለኛ ነው ወይ ብለን እንጠይቃለን ራሳችን። ያንኑ ደግሞ አላህ Subhanahu Wa Ta'ala እንዲከፍትልና ጽናት እንዲሰጠን ይሄን ሲራጠል ሙስተቂም እንለምነዋለን። ይሄንን ያደረግን እንደሆነ አላህ Subhanahu Wa Ta'ala መንገዱን እያበራልን ይሄዳል። غير المغضوب عليهم ولا الضالين ይሄንን ካልን በኋላ ደግሞ አሚን እንላለን። ከቁርአኑ አካል አይደለችም አሚን ብሎ ማለት ነገር ግን እስተጂብ ለና ይሄንን ለማላችንን ተቀበለን ብለን ማለት ነው። ለዚህ ዱዓ ነችና አሚን ብሎ ማለት ደግሞ ተቀበለን ብሎ ማለት ሌላ ዱዓ ነውና አሚን እንላለን ማለት ነው። በሰላትም ውስጥ ከሰላተም ውጪ ይሄንን ሱራ ስናነብ አሚን ማለትን ያኒ ዑለማዎች خلاف በሌለበት ሁኔታ
يعني يتسمم بتقدين الله سبحانه وتعالى قطتنياون منجد يمرن يسمعون بربنا عشان اولن بتكبر منفسم الله درجن وصلي اللهم على محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته.